ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በቤቴ ውስጥ ፕሮቲን ያለው ቁርስ ለመስራት ምስር ክክና ጨው ብቻ በመጠቀም እንዴት በቀላሉ ቶፉ በቤት ውስጥ እንደማዘጋጅ አሳያችኋለሁ። አብራችሁኝ ቆዩ። ለቁርስ የሰራሁትን የምስር ክክ ቶፉ ቪዲዮ ሊንኩን የዲስክሪፕሽን ቦክስ ላይ አስቀምጣላችኋለሁ። ከላይም የአይዋ ምልክት ስትጫኑ እዛ ጋም ታገኙታላችሁ። እንዲሁም የኮመንት መስጫው ላይም ታገኙታላችሁ። ለቶፉ መስሪያ ሁለት ነገር ብቻ ነው የሚያስፈልገን፣ ምስር ክክና ጨው እና ውሃ። ቶፉን ለመስሪያ 2 ኩባያ ምስር ክክ ጉርጓዳ ሳህን ውስጥ አድርጌ አጥቤ አዘጋጃለሁ። ምስሩን አጥቤ ለብ ያለ ውሃ አድርጌበታለሁ። ምስሩን ሳጥብ ግን በቀዝቃዛ ውሃ ነው ያጠብኩት። አንድ ሾርባ ማንኪያ ጨው ጨምሬ አማስለውና ለአንድ ሰዓት ሸፍኛ አስቀምጣለሁ። ከአንድ ሰዓትም በላይ ቢቀመጥ ችግር የለው። ጨውንም ማንኛውንም ያላችሁን ጨው በመጠቀም መስራትም ይቻላል። ምስር ክኩ ከአንድ ሰዓት በኋላ ይሄን ይመስላል። በጁስ መፍጫ ውስጥ አድርጌ ድቅቅ አድርጌ ፈጨዋለሁ። ምስር ክኩን ድቅቅ አድርጌ ፈጭቻለሁ። የፈጨውትን ምስር ክክ ድስት ውስጥ አድርጌ እያማሰልኩ አበስለዋለሁ። እንደምታዩት ብዙ አረፋ ነገር አለው። እየበሰለ ሲሄድ ግን አረፋውን እየከተተ ውፍር እያለ ነው የሚሄደው። እየተከታተላችሁኝ ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። እየወፈረ እየበሰለ ሲሄድ የመጓጎል ባህሪ ያለውና ማማሰያን ቀይሬ እንደጓጉልብኝ በእንቁላል መምቻ ቶሎ ቶሎ ያማሰልኩ አበስለዋለሁ። ምስር ክኩን በደንብ አብስየዋለሁ። አውጥቼ ትኩስ እንዳለ ክዳን ባለው ቃ ውስጥ እንግጥም አርጎ በሚከድን ቃ ውስጥ አድርጌ አቀዘቅዘዋለሁ። ክዳኑን ከመክደኔ በፊት ከላይ ላስቲክ ሸፍኛለሁ። ግጥም አድርጌ ከድኜ ከሁለት እስከ 4 ሰዓት ወይም በደንብ እስኪቀዘቅዝልኝ ድረስ ፍሪጅ ውስጥ አስቀምጣለሁ። በቤት ውስጥ አየር አስቀምጣችሁ ማቀዝቀዝም ይቻላል። የምስሩን ቶፉ ለአንድ ሰዓት ተኩል የሚሆን ፍሪጅ አስቀምጨው በደንብ ቅዝቅዝ ዘብሏል።
የምስር ክክቶፉ ይሄን ይመስላል። ከለሩንም እንደምታዩት በጣም የሚያምር ከለር ነው። ካሜራው ላይ ትንሽ ነጣለ እንጂ እንደዚህ በአይን ሰርታችሁ ስታዩት የሚያምር ከለር ነው ያለው። ሁለት ኩባያው ምስር በጣም ብዙ ነው የሆነው። ሲቆረስም እንደምታዩት የሚያምር ቶፉ ነው። ከለሩ ራሱ የሚያምር ከለር ነው የሆነው። በቶፉ ቁርስና ምሳ ወይ ምራት ሰራበታለሁ። በጣም ቆንጆ ለመስራትም ቀላል የሆነ የቶፉ አሰራር ነው። ሰርታችሁ ሞክሩት። በአጠቃላይ ቶፉን ለማዘጋጀት ወደ 3 ሰዓት አካባቢ ነው የፈጀብኝ። ፍርፍሩንም ወዳችሁት ነው የምትመገቡት። ሞክሩት። የቀረው መልሼ ቃ ውስጥ አደርግና በደንብ ጥንክር እንዲል ፍሪጅ ውስጥ ለአንድ ሳምንት አስቀምጬ እራት ወይም ምሳም ይሆን ጥብስ ሰራበታለሁ። ከቶፉ የተወሰነውን እንቁላልን የሚያስነቅ የጾም ፍርፍር ሰራበታለሁ። የምስር ክክቶፉን ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።